እዚህ ጋር ሁለት መጽሐፍቶች አሉ። እቺ መቼ ነው የታተመችው መሰላችሁ? 2001 በ2001 ዓመተ ምህረት የኤማሁስ የተልኮ ትምህርት ኤማሁስ በእኛ ቤተክርስቲያን የሚሰጥ የተልኮ ትምህርት አይደለም። የትን ቸርች እንደሆነ እንግዲህ ታቃላችሁ ያስቡ። እግዚአብሔር ተመሰገነ። ይሄው ቅረጸኝ። ርዕሱ እንዲላል የእውነትን ቃል በቀንነት ማካፈል ይላል። የኤማሁስ የተልኮ ትምህርት ይላል። ይሄ በወንጌል ውነት ቤተክርስቲያን የታተመ መጽሐፍ አይደለም። ያው እንግሊዘኛው መጽሐፍ ሲአይ ስኮፊልድ የጻፈው ነው። በ2001 ተተርጉሟል። ኤማሁስ መንፈሳዊ የተልኮ ትምህርት የተማሩ በሙሉ ይሄን ኮርስ ወስደውታል። አሁን ይርሱት ያስታውሱት ባላቅ ሳስተምር ራሱ እነሱ ወይ ቪዲዮን ሲያዩ ወይ እዚህ ካሉ እንዴ ተመረ ያለው እንዴ ሊሉም ይችላሉ አላቅ። ይሄው ራሱ ይሄው መጽሐፍ ያው ፈረንጅ ስለጻፈው ማንንም የመተርጎም መብት የተጠበቀ ነው። የእውነትን ቃል በአግባቡ መለየት ተብሎ ይሄው መጽሐፍ የእውነትን ቃል በአግባቡ መለየት ተብሎ ውስጡ ያንዳንዱ ርዕስ በርዕስ አንድ አይነት ደራሲው ወይም ጸሐፊው ሲአይ ስኮፊልድ ታዋቂ መጽሐፍ ቅዱስ የሚያብራራ ሰው ነው። መጽሐፍ ቅዱስ በፕሮቴስታንት ዓለም ማለት ነው። ስለዚህ ይሄን ያሳተመው ደግሞ የእውነትን ቃል በአግባቡ ይሄ በቅንነት ማካፈል በአግባቡ መለየት ይለዋል። ተመሳሳይ ነው። የእውነት ቃል አሳታሚዎች ይህንን አሳትመዋል። ባይብል ትሩዝ ሚኒስትሪ ወይም የእውነት ቃል አሳታሚዎች ይህን አሳትመዋል መጽሐፍ። ስለዚህ ይህንኑ በቤተ ክርስቲያን የቆየ መጽሐፍ ግን አስተምሮቱ ወይም መረዳቱ ከቤተ ክርስቲያን ጭልጥ ብሎ የጠፋ መጽሐፍ በእግዚአብሔር ጸጋ ነው የምንማማረው። መጽሐፍ ቅዱሳችንን ይህን መጽሐፍ ቅዱስ በአግባቡ ከፍለን የመረዳት ትምህርት ነው። መጽሐፍ ቅዱስ በሰዎች እጅ ላይ እንደዚህ ስናየው ሰዎች እየከፈቱ ያነቡት አይገባቸውም። ሲያስተምሩም የትምህርት መጋጨት፣ ሲዘምሩም የመዝሙር መጋጨት ይመጣል። ወደው አይደለም። በአንድ መጽሐፍ ቅዱስ ውስጥ ሁለትና ሶስት የሚጋጭ የሚመስል ሐሳብ ያገኛሉና እንዴት መክፈልና የቱ የትጋ የቱ ለማን የቱ እንዴት እንደሚቀመጥ ካለማወቅ የተነሳ የሚመጣ የትምህርት መዘበራረቅ፣ የአምልኮ መዘበራረቅ፣ የዝማሪ መዘበራረቅ። በእርግጠኝነት ይህን ትምህርት የተማረ ሰው በዘመኑ ሙሉ ኢቭን ለሱ የሚወለው ልጁ ማለት ነው መጽሐፍ ቅዱስን በአግባቡ ከፍሎ መረዳት የሚችል ሰው ይሆናል። የቱ የትጋ እንደሚመደብ ያውቃል። ስለዚህ ግልጥ ያለ መንገድ ይኖረናል ማለት ነው። ይህን ትምህርት የምንማርበት ዋነኛ ምክንያት እስቲ ብዙ ጊዜ አስተውላችኋል ቸርች ውስጥ ቆይ በአንድ መድረክ ላይ ሁለት አይነት መዝሙር ይዘመራል። ድኛለሁ የሚልም ይዘመራል፣ እንጃልኝ የሚል መዝሙርም ይዘመራል። አልፈራም እኔ አልፈራም የሚል ይዘመራል፣ እፈራለሁ እንቀጠቀጥም አለው የሚል መዝሙር ይዘመራል። ጸጋው በእምነት አድኖናል አሜን ይባላል። ወገኖች የጸጋው ብቻ አይደለም ያዳነን ደሞ ሚል ሁለት ይመጣል። አንዳንድ ጊዜ ፍርድ ከኛ አልፏል አይፈረድብንም ደሙን ባየ ጊዜ ከኛ አለፈ ከፍርድ ነጻ ወጣን አሜን ይባላል። እዛው መድረክ ላይ እኔ አንዳንድ ጊዜ የቸርች ፓስተሮች ምን እንደሚመሩት የሚሰሩት ላለው እዛው አንድ መድረክ ላይ አንዱ ከፍርድ ተረፈን ከፍርድ ዳነን ከፍርድ አመለጠን ብሎ በሰበከበት ላይ ሌላው መጥቶ ወገኖቼ ፍርድ አለ ሲል ሁለቱም ትምርቶች መድረክ ላይ ይስተናገዳሉ። ሁለቱም አይነት መዝሙሮች ይዘመራሉ። ህዝቡ ደግሞ ሁለቱንም ይሰማል ሁለቱንም ይዘምራል።
መንገዱ የት ጋ እንዳለ አላወቀ። ስለዚህ ይሄንን ብዥ ያለ ነገር ለማስወገድ ይሄ መጽሐፍ ቅዱስ በአለም ላይ ብቸኛው አንደኛ አንድ አምላክ ብቻ ነው ያለው እሱም እግዚአብሔር ነው ሌላ አምላክ የለም ስማ እስራኤል እግዚአብሔር አምላክ አንድ እግዚአብሔር ነው እሱም ብቻ በፍጹም ልብ በፍጹም ነፍስ በፍጹም ውደደው አንድ ፈጣሪ ነው ያለው እኛ ሌሎች ፈጣሪ ስለሚሏቸው አናውቅ ለኛስ ሁሉ ከርሱ ሁሉ በርሱ የሆነ አንድ አምላክ አብ አንድ ጌታ ኢየሱስ አለ ዛሶር ስለዚህ ሌሎቹ አምላክ ሊኖራቸው ይችላል እኔ ራሳቸው ጉዳይ አምላክ አንድ ብቻ ነው እሱም የጌታ ክርስቶስ አምላክና አባት ነው ሁለተኛ ይሄ አምላክ ያለው መጽሐፍ አንድ መጽሐፍ ብቻ ነው እሱም መጽሐፍ ቅዱስ ነው በአለም ላይ ሊደር የሆነ መጽሐፍ በህትመት ብዛት በስርጭት ብዛት በተጽዕኖ የሰዎችን አመለካከት የፖለቲካ ስርዓቶችን የድገትን የስልጣኔን ወዘተ ነገር ሁሉ ቀይር ያረገ መጽሐፍ አንድ ብቻ ነው እሱም መጽሐፍ ቅዱስ ነው አምላክ ይሄን መጽሐፍ ወደ ምድር ሲሰጥ ለሆነ ሃይማኖት አልሰጠም ይሄን መጽሐፍ ለሆነ ሃይማኖት አልሰጠም ስለዚህ መጽሐፍ ቅዱስ የካቶሊክ መጽሐፍ አይደለም የኦርቶዶክስ መጽሐፍ አይደለም የጴንጤ መጽሐፍ አይደለም የጆባ ምናምን ተሰ አድቬንቲስ መጽሐፍ አይደለም መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው ኢሳይያስ እንዳለ ከእግዚአብሔር መጽሐፍ ፈልጉ አንብቡም እንዳለ ይሄን መጽሐፍ ቅዱስ አንዱ አምላክ ወደ ምድር ሲሰጥ የሰጠው ወይ ለሃይማኖቶች ወይ ለሆነ ቸርች አይደለም ለሰው ዘሮች በሙሉ እና መጽሐፍ ቅዱስን እንድንረዳ ከመያረገን ዋናው ነገር ውስጥ ደግሞ እዚህ ውስጥ ያሉትን እግዚአብሔር መጽሐፉን ሲሰጥ የዓለምን ህዝብ የሚያይበትን አይን ማግኘት ነው የዓለምን ህዝብ ሲያይ እግዚአብሔር ለሶስት ከፍሎ ስለሚያይ ከዛ በፊት ሁለተኛ ጢሞቴዎስ 2 ላይ ያለ አንድ ጥቅስ እኔ ሁለተኛ ጢሞቴዎስ 2 ጳውሎስ አንድን አማኝ የገለጠባቸው 7 ባህሪያቶች እዛ ላይ አሉ። አማኝ አንተን እኔን ማለት የገለጠባቸው ባህሪያት አንደኛ ቁጥር 1 ላይ ሁለተኛ ጢሞቴዎስን አውጡ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንግዲህ ልጅ ሆይ ይለዋል ክርስቲያን አንዱ የተገለጠበት ነገር ልጅ ነው። ልጅ ሆይ ይላል ልጅ ለሆነ ሰው አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ባሪያ ህግ እንደሚሰጠው ልጅ ግን ህግ አይሰጠውም ጸጋ ይሰጣል በጸጋ በርታ ይባላል። ለዚህ አንድ ክርስቲያንን ጳውሎስ በጢሞቴዎስ መጽሐፍ ላይ ቁጥር 1 ላይ ገለጠው ልጅ ሆይ አለውና በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። ጥሩ። ለዚህ እንደ ልጅ ራሳችንን ስናስብ ለባሪያ ህግ ይሰጣል አርግና ታርግ ለባሪያ ይሰጣል ለልጅ ግን በተሰጠው ጸጋ ምን በል ይባላል በርታ ይባላል። ጥሩ። ለዚህ ይሄን ስቴፕ መቼስ ይሄ ማህበር አልፏል ብዬ አስባለሁ። ህግም በመጠበቅ ሳይሆን እየታገልን ያለ ነው በእግዚአብሔር ጸጋ ምን ማለት ነው መበርታት ነው እንደ ልጅ። ሁለተኛው ቁጥር 3 ላይ ተጻፈው ነው እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ይለዋል። ለዚህ ክርስቲያን ልጅ ብቻ አይደለም ምን አይነት ወታደር ነው በጎ ምንድነው ወታደር ነው። እንደ ወታደር ምን ሆነ የተባለ እንደ ልጅ በክርስቶስ ባለው ጸጋ በርታ ነው። እንደ ወታደር አንድ ክርስቲያን መከራን አብርሃም ተቀበለ። አብርሃም መከራ ተቀበለ ቀመጥሊቱ በይወሳለች የሞተች ነችና ሞልቃቃ አገልጋይ አትሁን ችግር የማይችል አገልጋይ አትሁን። የእግዚአብሔር ልጅ ብቻ ሳትሆን በመስኩ ላይ ደግሞ የእግዚአብሔር ምንድነ ወታደር ነ ወታደር ከሆንክ እዚህ ውስጥ ያለውን በሙሉ ነው ወታደር አብርሃም ምን በል መከራ ተቀበል። ሶስተኛ ላይ ቁጥር 5 ደግሞ በጨዋታ የሚታገል ልክ አትሌቲክስ ላይ ነጻ ትግል ሩጫ ምናምን ምናምን አለ እና አንዱ ትግል ነው ነጻ ትግል ወይ ቦክስም ሊሆን ይችላል። ለዚህ በጨዋታ የሚታገል ሰው ነው አንድ ክርስቲያን አትሌት ነው አንድ ክርስቲያን። አትሌት ማለት ድንገት ውድድሩ ነገ ሲሆን ዛሬ ቁምጣ ገዝቶ ሚሮጥ አይደለም። ይወጣጫ አትሌት የዛሬ አመት ውድድር አለ ሲባል ዛሬ ላይ
ከአዲስ አበባ እስከ ሰበታ እየሮጠ ይውላል። መቼ ነው ድድሩ? ይዛሬ። ምን ያደርጋል ማለት ነው አትሌት? ቀድሚያ ዝግጅት ያረጋል። እንደሚገባው ትሬኒንግ አርጎ ምን ያረጋል? ይታገላል። ስለዚህ ምን አለ? ቁጥር 5 ላይ እንደ አትሌት ማለት ነው። ደግሞ በጨዋታ የሚታገል ማንንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝ። በአትሌት ሆኖ የጨዋታ ትግል ነው ይሄ። በነገራችን ላይ ዝም ብሎ ድብድብ አይደለም። በደንብ ይውቱ። በጨዋታ የሚታገል የሚል ቃል አለ? ስፖርት ይለዋል አይደል? በጨዋታ የሚታገል ለመሰለ የሚታገል አይሉም ቸርች ውስጥ እንዳንታገል እንዳንደባደብ። ነውቷል? ትግሉን ምን አድርገው ነው የሚባለው? አቤት ጨዋታ አርገው። በጨዋታ የሚታገል ሰው አክሊል ለማግኘት ግን ከፈለገ እንደምን መታገል አለበት? እንደሚገባ ይታገል ይላል። ምን ማለት ነው? ክርስቲያኖች ሁሉም አትሌት ናቸው፣ ግን የሚታገል አለ፣ እንደሚገባውም ይታገል አለ ማለት ነው። መጽሐፍ ምን ይላል? የእግዚአብሔርን ሥራ በቸልታ የሚሰራ እርሱ የተረገመ ይሁን ይላል። እሱ እርግማን በእኛ ላይ አይደርስም አውቃለሁ፣ ግን ሐሳቡን አግኙልኝ። የእግዚአብሔርን ሥራ በቸልታ የሚሰራ ሰው እርሱ የተረገመ ይሁን ይላልና ከሰራ ምርረ መስራት ምን እየተቀበልክ እንደወታደር? አቤት አቤት! ምን እየተቀበልክ? አቤት! መከራ ነው ወይስ ፉጨት እልልታ ነው? መከራ። አትሌትስ ከሆንክ በጨዋታ የሚታገል እንዴት አድርጎ ይታገል? እንደሚገባው የሚታገል አለ። ዝም ብሎ ዱብ ዱብ እያለ ገብቶ ሲገፉት ይወድቃል። እንዴት ታገል? እንዴት ታገል? አቤት! አታነቡም እንዴ? እንደሚገባው አድርጎ ባይታገል የዘላለም ሕይወት ነው? የድል አክሊል፣ የድል አክሊል። እንዴ ቢገፈትሩ አትወደቅ፣ ቢነቀንቁ አትወደቅ። እንደምን ታገል? ዝም ብለህ ሶምሶማ ነገር አታርገው፣ ታገል። አይታችኋል? ይሄ ረጅም ርቀት ነው ምናምን ተብሎ አዲስ አበባ ላይ ነው አለ ይሄ እና ሄሌ በአመት አንዴ ሰው ያስሮጣሉ። ታላቁ ሩጫ አይታል። አትሌትም ውስጥ አለ። ደግሞ ዝም ብሎ ቁምጣም ገዝቶ ይገባል። ሰው እየሮጠ ነው፣ እነሱ ምን ይሆናሉ? አይላንዳቸውን እየጠጡ ይሄዳል። እየሮጡ ነው ኦር እንደሚገባ እየሮጡ ነው አይደለ? ስለዚህ ክርስቲያን አትሌት ነው። አትሌት መሆን ካልቀረ ደግሞ በቸልታ አትስራ፣ በቸልታ አትኑር። አምርረ ጌታን ያዘው፣ አምርረ ዘምር፣ አምርረ ጸልይ፣ አምርረ ቃል አካፍል፣ አምርር ክርስትናን። እኔ ለምሳሌ አክራሪ ነኝ። እኔ በማክረር በጣም አምናለሁ። አክራሪነት የምትቃወሙ ካላችሁ እኔ አክራሪ ነኝ። አብሬ ልስቅ እችላለሁ፣ አብሬ ልጫወት እችላለሁ፣ አብሬ ፈን አደርጋለሁ። የሚከረረው ቦታ ላይ ግን እናከራለን። የሚከረር ቦታ አለ፣ ማይቀለድበት ቦታ አለ፣ ዋዛ የሌለው ቦታ አለ። ምክንያቱም ስራ ላይ ነን ያለ ነው። ጊዜ የለም፣ ጊዜ የለም። ከዘመር ካምርረ፣ ካመለክ ካምርረ፣ ከሰራ አምርረ፣ አምርረ ከምር የመጣው ቢመጣ ወደ ኋላ ላትመለስ ያሰማራህን አውቀ መሰማራት። እንደ በጎ ወታደር ምን መቀበል? መከራ። ኦኬ፣ ሱንቶ ትምህርት የሱ ጋር ስለ አይደለ። ቁጥር 6 ላይ የሚደክመው ገበሬ፣ ገበሬ ሳይሆን ምን የሚል የሚደክመው ገበሬ፣ የሚደክመው ገበሬ መከሩ ቢበላሽ መጀመሪያ ገበሬ አለ። የሚደክመው ገበሬ ነው። አሁን ክርስቲያን የሚደክመው አይነት ገበሬ ነው። የሚሰራው ነው፣ እስኪዝል የሚሰራው ነው። ክርስቲያን ገበሬ አለ። ሁኔታውን አይቶ ዝናብ ሊዘንብ ሲበው ሊዘንብ ነው ብሎም ይቆማል። ጭቃውን አይቶ በዚህ ጭቃ ውስጥ ማን ይገባል ብሎ የተመቻቸ ቀን እየጠበቀ ገብቶ የሚኮተኩታል። የሚደክመው ገበሬ ግን ማሳው መጨረሻ ላይ ያምራልና ፍሬውን ከሚበሉት የመጀመሪያው እሱ ይሆናል ማለት ነው። የሚደክም ገበሬ ነው ክርስቲያን። ሌላው እቺን ነበር የፈለኩት። ቁጥር 5 ላይ ሰራተኛ
አንድ ክርስቲያን ሰራተኛ ነው። ግን ሰራተኛ ሁለት አይነት አለው። ሰራተኛና የማያሳፍር ሰራተኛ የሚባሉ ሁለት አሉ። ለምሳሌ እንደው ሙያን እንውሰድ። አንዲት እህት የሆነ ምግብ ሰርተሽ ነይ በነላት ሰርታ መጣችሁ። ያው እንጀራው መጥቷል፣ ወጡም መጥቷል። እንጀራውን ስታይ በሁለት በኩል አይን አለው። ወጡን ስትጨምሩ ሮጦ የትጋንድ ገባ። ከስር ከፍተ ነው የምታገኘው። ኦኬ ሰርታለች አልሰራች? ሰርታለች። ግን ምን አይነት ነች? ሰራተኛ። ሌላ ደግሞ አለች አይደል? ክሽና እማታሳፍር። ለዛ አሁን እዚህ ጋር ነው እናተኩረው ለጊዜው። እንደዚህ እማያሳፍር ሰራተኛ። ማያሳፍር ሰራተኛ ምን አይነት ነው? ቁጥር 15 ቃሉን በትክክል ከፍሎ ለሰዎች ማስረዳት የሚችል ይሄን rightly dividing the word of truth አርጎ የእግዚአብሔርን ቃል የሚያቀርብ ማያሳፍር ሰራተኛ። ስድስተኛው እቃ ተብሏል። ክርስቲያን እቃ ወይም vessel ይባላል። እቃ ሲባል ዝም ብሎ ጣሳ ምናምን አይደለም። vessel ማለት እቺ ቆንጆ እቃ አበባ ምናምን ናት። እቺ አሁን vessel ነው የምትባል። እቺኛዋ vessel ነው የምትባል። እነዚህ vessels ይባላሉ። የሆነ ጥሩ ነገር እንጂ አሁን ይሄ projector vessel አይባልም። vessel ማለት ውስጡ የሆነ ነገር የተቀመጠ የጌጥ እቃ ነው። ስለዚህ እቃ አለ፣ የክብር እቃ አለ፣ ውስጡ ደግሞ ቡቱቶ የተቀመጠበት እቃ አለ። ውስጡ የክብር እቃ የሆነ ደግሞ ውስጡ ክብር የሚቀመጥበት አለ። ክርስቲያን በዛ ተመስሏል። ማን ነው የክብር እቃ ሲባል? ራሱን ከአመጸኛ ጴንጤዎች ራሱን የሚያነጻ፣ ፍቅር ከሌላቸው ክርስቲያኖች ራሱን የሚጠብቅ፣ ከአደመኞች ራሱን የሚጠብቅ፣ ከክፎች ራሱን የሚጠብቅ፣ ከክፎች ምክር ጋር የማይተባበር፣ እሱ ራሱን የሚያነጻ፣ ከውርደት እቃዎች ራሱን ዞር የሚያደርግና በንጹህ ልብ ጌታን ከሚጠሩ ጋር ፍቅርን፣ ጽድቅን፣ እምነትን አጥብቆ የሚከተል እሱ የክብር እቃ ይባላል። ሰባተኛ የጌታ ባሪያ ይባላል። እኛ የእግዚአብሔር ባሪያዎች አይደለንም፣ የኢየሱስ ክርስቶስ ባሪያዎች ነን። እሱን ሌላ ጊዜ ስላሴ ምናምን ስንማር እናየዋለን። እግዚአብሔር አባቴ ነው፣ ኢየሱስ ግን ብዙ ነገሬ ነው። ኢየሱስ ስንት ጌታ አለ? አብ ነው የሁሉ አባት የሆነ አንድ አምላክ አብ አለ። የሁሉ ጌታ የሆነ ግን ስንት? ኢየሱስ በቤቱ ላይ እንደ ልጅም እንደ ጌታም እንደ ሁሉ ስለሾመ ወንድሜም ነው። ምን ስለሆነ? የእግዚአብሔር ልጅ ስለሆነ። ደግሞ ባሪያው ነኝ። ምን ስለሆነ? ጌታ ስለሆነ። ስለዚህ የጌታ ባሪያ ወይም የክርስቶስ ኢየሱስ ባሪያ የሆነ ሰው ደግሞ ማን ነው ሲባል፣ አንድ ለማስተማር ብቁ የሆነ፣ ሁለት ከሰዎች ጋር የማይጣላ፣ ጭቅጭቅ፣ ንትርክ፣ ጸብ፣ በየቀኑ ስብሰባ ምናምን፣ ምት፣ መመታታት፣ ፍቅር ነው የጎደለን በደልን የምግ ጌታ ይቀርባ ዝርዝች የራሱ ባሪያ ነው። የጌታ ባሪያ አንድ ለማስተማር ይበቃ፣ ሁለተኛ ጸብ፣ አድማ፣ ተንኮል፣ ሸር፣ አድመኝነት፣ ቡድን ናይባል እስቲ ማይገባ እሱ የጌታ ባሪያ ለማን እንደሚሰራ ቃል። አሁን እኔ አምስተኛው ላይ ነኝ። አምስተኛው እሱ ላይ ነው የምናተኩረው። እናንብቦ ምዕራፍ 2 ቁጥር 15 እሱ ነው መሪ ጥቅሳችን። ሙሉን ከዚህ በኋላ ሁዱድ ስንማር መሪ ጥቅሳችን ይሄኛው። ርዕሶቹ ግን የትምህርቶቹ ርዕሶች ውስጡ ብዙ ናቸው። ምን ይላል? ምዕራፍ 2 ቁጥር 15 የእውነትን ቃል። የትኛውን የእውነት ቃል? ወም ዘወርድ ኦፍ ትሩዝ። ምኑ ነው? አቤት 66ቱ የአምላክ መጽሐፍት the scriptures። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። አሁን ጳውሎስ የመከረው ነው ለጢሞቴዎስ። የማያሳፍር ሰራተኛ ሁን። እንዴት እያረገ ነው የማያሳፍር ሰራተኛ የሚሆነው? የእውነትን ቃል ወይም the word of truth የሆነውን ይህንን ምንም ያረግ በቅንነት የሚያስረዳ። ምንድን ነው በቅንነት የሚያስረዳ? አቤት አሁን ግዕዝ የማያውቅ ሰው ይህን አያስተው ማለት የዋህሉ ገር ተንኮል የሌሉ ቅን። በግዕዝ ቋንቋ ግን ቅን የሚለው ቃል
የዋ ምናም ማለት አይደለም። ቅን ማለት ቀናአ የሚለው ግስ ነው። ቀጥ አርጎ መከፈል ማለት ዚግዛግ ሳይደርጉ አንዴ ወዲ አንዳንድ ሰው የሆነ ነገር ሲቆርጣ ይታል አረ ቀጥ አርጎ ዚግዊዲ እንብለዋል። እንደዛ ማለት ቀጥ አርጎ ቀና ቅንነት ቀጥ አርጎ ከፍሎ የሚያስተምር የማያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ለታቀርብ ትጋ። ለዚህ ቤት ውስጥ ያላችሁ ሰዎች እግዚአብሔር ሰባት ነገር ነግሯችሁ ልጅናችሁ እንደ ልጅ እንደዚህ እንደ ወታደር እንደዚህ ሆናልና ማያሳፍር ሰራተኛ ማያሳፍር ዘማሪ ማያሳፍር ጸላይ ማያሳፍር ተንባይ ማያሳፍር አገልግሎት ለማገልገል ከፈለክ በቲቪም ቅረብ በምንም ቅረብ እንደዚሁም ቆም ሰው ሙድ ማይዝብህ አገልጋይ መሆን ከፈለክ ሰው ፊት ለፊት ብሎ ቤት ከገባህ በኋላ እንደማይሳሳቀብ ማስረጃ የሚሆን አገልግሎት ለማገልገል ከፈለክ የማያሳፍር ሰራተኛ የምትሆነው በአንድ ነገር ብቻ ነው። የእውነትን ቃል ምን የሚያረግ በቅንነት የሚያስረዳ አይ አማርኛ አሁን ግዛ ታቁም ለዚህ ነው በቅንነት የሚያስረዳ rightly dividing the word of truth አሁን እንግሊዘኛው ነው ጣይ እንጨርሻለሁ ባማን እንትን አውጡ ጥቅሱን በእንግሊዘኛ አንብልኝ ወይ ቦሩምኛ ያሁኑን ቁጥር 15ን 215ን ምን ማለት ነው በቅንነት የሚያስረዳ ምን እንደው በየዋህን ምን እንደው ቅን ገር እንደ አንድ ሰው ገር ሆኖ እንደዚህ ቢለኝስ በቅንነት ማርያም እኮ ታማልዳለች ይሄ ቅንነት ነው ታዲያ በቅንነት ማስረዳት ምን ማለት ነው አቤት እንግሊዘኛ የእውነትን ቃል በቅንነት የሚናገር ማያሳፍር ሰራተኛ ሆነ እንግሊዘኛ ምን ይላል study to show thyself approved unto god a workman that needs not to be ashamed rightly dividing the word of truth ምን የሚያርክ ሰው rightly dividing the word of truth ይያረገ rightly divide ይያረገ ይሄ እዚህ ጋር ይሄ ለዚህ እቺ ለዛ ብሎ rightly divide ያረገ የሚያስተምር የሚያስረዳ ማያሳፍር ሰራተኛው እንደው ተገኝቷልና ጥቅሱ ከዚህም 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 ሰብስበ ቡል ያርጋው ሰው አታጉርስ ሰውን ግራ አታጋባ በቀደም ድንሃል ያልከውን ሰው አሁን ደግሞ የዳንክ እንዳይመስል ቃል ሶዩ ታማሚ ነው ምን ወይ ወዶ ያጣል ዮ የሆነ ችግር ይፈጠራል ጤናው መንፈሳዊ ጤናው ይታወቃል። ስለዚህ ማያሳፍር ሰራተኛ ለመሆን ምን አርግ? የእግዚአብሔርን ቃል ምን የሚያርግ? rightly dividing ኦኬ በቅንነት የሚያስረዳ rightly dividing the word of truth የሚያርግ ሰው ሌላ ትርጉም እሱ አለ ያውቃል ጎሽ ጸጋ ይብዛላን ብልኝ የእግዚአብሔርን ቃል ምስጢር በማወቅና የእግዚአብሔርን ቃል ምስጢር በማወቅና በትክክል በማስተማር በቅንነት ማስረዳት ማለት ያ በትክክል በማስተማር የማያሳፍር ሰራተኛ መሆንህን ለማሳየት በእግዚአብሔር ፊት ትጋት ጥፍ ድርብ ይሁን። እውነትን ቃል በትክክል ምስጢሩን የተረዳና በአግባቡ የሚያስረዳ ሰውን አንዴ ያዝ አንዴ ጨበጥ አንዴ ጨበጥከውን የለቀቀ የለቀቀው መልሰ ያዝ እስከመቼ ነው በትምህርት ንፋስ ምትፈገመገመው? rightly divide አርገ ነገሮችን ተረዳ አስረዳ። ቸርች ውስጥ ያለው ኮንፊዥን የመጣው ከዚህ የተነሳ ማቅረብ ኮቻ ሳይበልጡ rightly divide አርጎ ብልት ብልቱን ሳይያወጡ ዝም ብሎ እኮ መናገር ይቻላል። እኔ ለምሳሌ በህይወቴ ዘመን ማለት ነው ከቅርታ ጋር በጋር እጅ አላቅም በግ በልጭ ያላቅ እና እኔ አሁን ረድም በልትም ብትለኝ ምን እንደማደርገው ገምት አዝ ላርደው ይችላል የት ጋር እንደሚታረድ ባላቅም ሞክርን እንዴትም በያርደዋል በልስ ትለኝም ሲያንጠለጥሉት አይቻለሁ እነሱ ወደታች ነው የሚያንጠለጥሉት እኔ ወደ ላይ አንጠልጥየውም ሊሆን ይችላል እንዴትም በየ ብቻ ቆዳውን ገፈ ቆራረጨም በጣጥሽም አርገ በዛን በሳን ላወጣው ይችላል ግን አበላለቱ ትክክል አይሆን አንዱን ካንዱ አርቄ የሚበላውን ማይበላ አረጋዋለሁ። የእግዚአብሔር ቃልም እንዲሆነው አደራ የእግዚአብሔርን ቃል ነው ያወራለሁት የእግዚአብሔርን ቃል እንዲሆነው
rightly divide yarak bemelk bemelku yebelletk masraddat kalchalk tatafalle andam tatafalle som tatafalle bizu gudatal dibliklik yale neger nu mihono yeterra emnet aynoren አንዴ የሆነ ነገር ይዘናል በቃ የመጣ ሁሉ ምንግርን እንቀበላለን መመርመር ጀጅ ማድረግ መፈተን አንችልም ያለናንተ ሰው የለኝም ሲል እግዚአብሔር በአንድ ሰው በጣም ነው ወዳጁ የጅማ ሰዎች ይላል ኢስራኤል ጌታ ሲባል ያለለል ያለን በሳምንቱ ህዝብ የለኝም ይላል እግዚአብሔር ሲባልም እንደዛው እንቀበላለን በአንድ ሲዲ ላይ በአንድ የመዝሙር ካሴት ላይ ملك تور سبر سميقاج ولا تمزمور سي زمر ولا تنم انزمر على البيت دنيا الله صدق الله من المزمور بس همان بس سيدي لاي مداني ننجا فرهون سي ولا تنم انزمر على ولدي الله يوت الله عيت افهم من المزمور زمران بميكتلوكا انجاني سالتفال كرم يلون ሁለቱን من زمرال اني بميكرم يمركو ሁለቱ ميمچنال انديت اندت تمچن علاقه لمثالي عند سو تشيرچوس متو اندي ليل يچلال برسو ميامن بلاكو ميامن كموت وده هيوت تشاغروالنا وده فردا يمطام ايه سو يندزي بيلك نو ጠክሳለሁ ወደ ፍርድ አይመጣም ዮሐንስ አምሳል ጠክሳለሁ ሌላው ደግሞ ይመጣል የሚከተለው ሁላችንም ፍርዶን በርፊት እንደምንቀርበው ቆም ይላል አለ አለ እሺ እኛ ከየት አባታችን እንሆን የበቀደሙ ዮሐንስ አምስትን ጠክሶ ምን አለ ከሞት ወዲዮት ኦሬዲ ተሻግሯልና ባደረገው ኃጢአት ምክንያት ወደ ፍርድ አይመጣም አለ ጠክሳለሁ አሳይቶናል ዋው ኦ ያ ብለንገባል ሌላው መጣ ደግሞ ቆሮንቶስን ጠቅሶ ያንዳንዳችን በፍርድም በርፊት እንደምንቀርብ ይታወቃል ወገነቼ ፍርድ የለም ይያልሽ ፍርድ አለ ሲለ አሁን ደግሞ ልጀምር ዋው ያው አለ የለም ምን ነው ያዘው እኔ ነኝ ጌታ ያዘው እኔ ነኝ አይረባም ያልከው ያዘው እኔ ነኝ አይጠቅምም ያልከው ያዘው እኔ ነኝ ወዮለት ያልከው ያዘው እኔ ነኝ ኦኬ ሁለቱንም እንዘምራለን ሁለቱም ተክሳለው ታዲያ ምንድነው እንዴ ተምታታ ሃይማኖት ያልተምታታ መጽሐፍ ይዘን የተምታታ ሃይማኖት ለምን ያዘ የእግዚአብሔርን ቃል ምን እንዳለ ያለ እንዳለ ተክሳለው የመጀመሪያው ጠቃሚ ትምህርት ስለ ሶስቱ ወገኖች መማር ነው ሶስቱን ወገኖች ጠንቅቆ ማወቅ ነው ባጭሩ ምን ማለት ነው እግዚአብሔር በአለም ላይ ያለውን ህዝብ ሁሉ ከሰማይ ሆኖ ሲያይ ፈረንጂውን ጥቁር ቻይና ነጭ ቢጫ ሰማያዊ የራሱ ጉዳይ የሰውን ልጅ እግዚአብሔር ሲያይ ለሶስት ከፍሎ ነው የሚያየው ይሄ መጽሐፍ እዚህ ውስጥ ያለው ቃል የሚያወራው ስለ ሶስቱ ወገኖች ነው የሚያወራው ሶስት አይነት ወገኖች አሉ። መጽሐፉስ እዚህ ውስጥ የመጀመሪያዎቹ ኢየሱስ ክርስቶስ ይወላቸው ሶስት ወገኖች አሁን አሉ ብያቸዋለሁ። ኢየሱስ ክርስቶስ ከመሞቱና ከመነሳቱ በፊት ግን የዓለም ወገኖች በሙሉ ሁለት ነበሩ። ለሁለት ነበር የሚከፈሉት። ገምቱ ማንና ማን ናቸው? በብሉይ ኪዳን ኢየሱስ ከመሞቱና ከመነሳቱ ከዛ ተነስተው እንግዲህ ሂዱና ሐዛብን ሁሉ ከማለቱ በፊት የዓለም ህዝብ ለስንት ይከፈላል? ለሁለት። ስለዚህ የብሉይ ኪዳን መጽሐፋችን የሚያወራው የኢየሱስ ሞትና ትንሳኤ በፊት የነበረው ይሄ መጽሐፍ የሚያወራው ስለስንት ወገኖች ይመስላችኋል? አቤት በዓለም ላይ የነበረው ህዝብ ሁለት ወገን ነበር። ሁለት ወገን ነበር። ማንና ማን? አብዛኛው ቁጥር ያለው የዓለማችን ህዝብ ከክርስቶስ መስቀል በፊት የነበረው በሚሊዮኖች የሚቆጠረው የዓለም ህዝብ ምን ተብሎ ይጠራል? አህዛብ ይባል ነበር። ስፍር ቁጥር የለው።
كنسوس دغمو ابراهام يميبال سو يكازابوچ محل تترتوتو እሱ ይስሐቅን ይስሐቅ ያዕቆብን ያዕቆብ ስሙ ተቀይሮ እስራኤል እስራኤል 12 ልጆችን 12ቱ የእስራኤል ልጆች ያዕቆብ ልጆች እነሱ ደግሞ ማን ተባሉ? እስራኤል ወይም አይሁድ ወይንም እብራውያን ይባላሉ። ከመስቀሉ ስራ በፊት ኢየሱስ ሞቶ ከመነሳቱ በፊት የዓለም ህዝብ ለስንት ነው? ሁለት አህዛብና ከመሃል የወጣው ጥቂት ህዝብ አምላካቸው የእስራኤል አምላክ ጄሆቫ የተገለጠላቸውና ስሙን የሚጠሩ በመገረዝ ቃል ኪዳን እግዚአብሔርን የሚከተሉ ሙሴ የሚባል ነብይ የተሰጣቸው መጽሐፍ ጽፎ የሰጣቸው ህግ ሰጥቶ የሰጣቸው አሉ። ሁለት ወገኖች ማለት ከዛ በኋላ ኢየሱስ ከአዛብ ነው ከአይሁድ መጣ። ወደ ገዛ ወገኖች አይደል ከአይሁድ መጣ። በተስፋው ቃል መሰረት ከነሱ ተወለደ። በኔ መኑ አለ። ወደ ገዛ ወገኖቹ ይመጣም የገዛ ወገኖቹ አልተቀበሉት። ግን ከነሱ መሃል ለተቀበሉት የማን ልጆች እንደሆኑ የእግዚአብሔር ልጆች እንደሆኑ ስላስተናቸው እነዚህ እግዚአብሔር ልጅነትን የተቀበሉ ሰዎች ወዴት ሂዱ ተባሉ? እንግዲህ ሂዱና አህዛብን ሁሉ ተባሉ አይደል? ስለዚህ ወንጌል አለ ጳውሎስ አስቀድሞ ለአይሁዳዊ ቀጥሎስ ለአህዛብ ወይም ለግሪክ ሰው ነው የሚሰበካል። ስለዚህ አይሁዶች ወጡና ለአህዛብ ወንጌልን ሰበኩ። ከአይሁድም ያመኑ ከአህዛብም ያመኑ ሰዎች ለብቻቸው ሆኑ። ስንተኛ ወገን? ሶስተኛ ወገን። እነዚህ ሶስተኞቹ ወገኖች አስቀድሞ አህዛብ የነበሩና አስቀድሞ አይሁድ የነበሩ ናቸው። አሁን ግን አይሁድም ግሪክም መሆን ሶስቱ አይችሉ። አይሁድ አህዛብ ድሮ የነበሩት። ስለዚህ እዚህ ውስጥ ያለው የብሉይ ኪዳን መጽሐፍ በአብዛኛው የሚያወራው ስለ አንደኛ ወገን ነው። ገምቱ እስኪ ስለ አይሁድ ነው ስለ አህዛብ? አቤት ካባታቸው ካብራም በኋላ ያለው ታሪክ ሁሉ ስለማን ስለአይሁድ እና አይሁድ ደግሞ ዙሪያቸው ምኖች አሉ? አዛብ አሉ አይደል? ፌርዛውያን ያቡሳን አሞራን ነበሩ። እነሱን ጥለው ገቡ። ከዛስ በኋላ ግብጽ አለ፣ በዛ ባቢሎን አለ፣ ፋርስና ሜዶን አለ፣ በዚህ ግሪክ አለ፣ ከላይ ጢሮስ ሲዶና ያሁኑ ሊባኖስ አለ፣ በታች አርመን። በዙሪያቸው ምኖች አሉ? አዛብ አሉ። ስለዚህ ብሉይ ኪዳን መጽሐፋችን እስራኤልና በዙሪያቸው ስላሉት አህዛቦች እስራኤል ከአህዛብ ጋር ሲነካኩ እግዚአብሔር እንዴት እንደሚቆጣቸው ምናምን ነው ምናነበው። ሞቶ የተነሳው ጌታ ለዓለም የምስራችን ከሰጠበት ጊዜ ጀምሮ ምን አለ? ወንጌል ለአይሁድ ቀጥሎ ለአህዛብ ደረሰ። ሲደርስ አህዛቡ አህዛብ ሆኖ መቀጠል አይችልም፣ አይሁዱ አይሁድ ሆኖ መቀጠል አይችልም። ለምን? ማንንም በክርስቶስ ቢሆን ምንድን ነው የሆነው? አዲስ ፍጥረት ይሆናል። ምን አለ ጳውሎስ ለቆላሴስ ሰዎች ሲጽፍላቸው? ከዚህ በኋላ አይሁድም ግሪክም ባሪያም ጨዋም ስኩቴ ሳራማ ምናምን መሆን አይቻለም። በቃ አልተቻለም። ይሄኛው ሶስተኛው ወገን ወገኖቼ ይለያል። መጽሐፍ ቅዱሳችን ስታነቡ አንድ ጥቅስ ወይ ስለነዛ ነው የሚያወራው ወይ ስለነዛ ነው ወይ ስለነዚህ ነው የሚያወራው። ለበበሉ አሁን አንድ መጽሐፍ ቅዱስ ክፍል ዝም ብለ ከፍታ ሆጣ ያ ቦታ የሚያወራው ወይ ስለአይሁድ ነው ወይ ስለአህዛብ ነው ወይ በክርስቶስ የቤዛነት ሥራ የተሰበሰበ ሌላ ሶስተኛ ወገን አለ። ማን ነው? የእግዚአብሔር ቤተክርስቲያን ነች። አሁን ጥቅሶችን እናውጣና ላሳያችሁ። ሶስቱ ወገኖች አንድ ቦታ የተጻፉበትን ጥቅስ ላሳያችሁ። መጀመሪያ ሶስቱ ወገኖች አንድ ቦታ የተጻፉበትን አንደኛ ቆሮንቶስ ምዕራፍ 10 ነው። ጎስ ጸጋ ይብዛላችሁ። አንደኛ ቆሮንቶስ 10 ቁጥር 33 እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ ራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክ ሰዎችም ለእግዚአብሔርም ቤተክርስቲያን ማሰናከያ አትሁኑ ብሎ ይመክራቸዋል ጳውሎስ። ለአይሁዶችም ነዛ ሀዛብ ግሪኮችም ደግሞ ከሁለቱ ይወጣች ማን አለች? እግዚአብሔር ለነዚህ ማሰናከያት ነው ብሎ ይመክራቸዋል ጳውሎስ። እነዚህን ሶስት ወገኖች ምን አለ? ሰው ሁሉ ይላቸዋል። ለሰው ሁሉ ማን? አይሁድ፣ የግሪክ ሰዎች ወይ ሀዛብ፣ ቀጥሎሳ ቤተ ክርስቲያን። ሶስት ወገኖች እነዚህ ናቸው። የመጀመሪያውን አይሁዶችን በጥቅስ እናያቸው። ሮሜ 9 ቁጥር 4 አይሁዶች ክብር
ኦኬ አንደ አህዛብ በብሉይ ኪዳን ዘመን የእስራኤል አምላክ ማምለክም መገናኛው ድንኳን ጋር መቅረብ መስዋዕት ማቅረብ በቅድስቱ አደማማን ነው በአደባባይ ውስጥ መግባት አይች እንዲሁ በመገረዝ እስራኤል እንጂ ከመደረገው ተስፋ ውስጥ የለበትም እሱ እነሱ ግን እስራኤላውያን ናቸውና ልጅነትና ክብር ኪዳን የትኛው ኪዳን አቤት ኪዳን ተሰጥቷቸዋል የትኛው አቤት እነሱ እስራኤላውያን ናቸውና ምን ተሰጥቷቸዋል ኪዳን ኦኬ የኛ የድሮ ከክርስቶስ መስቀል ፊት የነበሩት የኛ አባቶች ያማራ የኦሮሞ የትግሬ የጉራጌ አባቶች ብሉይ ኪዳን ተሰጥቷቸዋል ተሰጥቷቸዋል እንዶ ኪዳን ራሱ ተሰጥቷቸው አልሰጣቸው ልብ በሉ ኪዳንም ጁስ ደሞ ህጎች አሉ አርጋ ታርግ እንዲያርግ እንደዚህ አታርግ አለ የህግም መሰጠት የመቀደስም ስርዓት የተስፋውም ቃላት ለነርሱ ናቸው እነርሱ ምን ሆይ ስለሆኑ እስራኤላውያን ስለሆኑ ይለያሉ ኦኬ የአይሁዶች የመቀደስ ስርዓት ለኛ ተሰጥቷል አልተሰጠም የአይሁዶች ሊቀ ካህን አሮን የኛ ነው የአይሁዶች መሪ ሙሴ የኛ መሪ ነው እንዴሁ ለአይሁዶች የተሰጠው ኪዳን የኛ ኪዳን አይደለም ለአይሁዶች የተሰጠው ህግ የኛ ህግ አይደለም እነሱ ምኖች ናቸውና እስራኤላውያን ናቸው እሺ አህዛብን ደሞ እንይ በዚሁ መሰረት አህዛብ ኤፌሶን 2 ቁጥር 11 ለምሳሌ እኛ ከየትኛው ወገን ነው መጣ ነው ከአይሁድ ነው ከአህዛብ አቤት ፈላሻ አለ እንዴ እዚህ ከአይሁድ ነው ከአህዛብነት ነው መጣ እንዴ ግጥም ያለና አህዛብ ምንድን ነው እኛ አባቶች ዛፍ ሲያመልኩ አልነበረ ታዲያ ምንድነው የምትመጻደቁት የኛ አባቶች ድንጋይ ተክለው የወሊድ አምላክ ብለው አይደል እንዴ ሰሜን ላይ ሰገዱት አክሱም እኮ የወሊድ አምላክ ታሙዝ ይባላል በሩቅ ምስራቅ አገሮች ልጅ የሚሰጥ አምላክ ማለት በወንድ ጾታ አካል ተሰርቶ ሴቶቹ እሱን ሄዶ ይስማሉ ልጅ ይሰጠኛል ብለው አክሱም እሱ ነው የትም ቦታ በተደኛ አባቶች አያቶች ቅድማያቶች አባቶቼ ምናምኖቼ በላይ የተመጻደቀባቸው በሙሉ በብሉይ ኪዳን ዘመን ጀሆቫ የሚባል አምላክ የእስራኤልን ቅዱስ አያቆጥ አምላክ ብለው የገመቱት ሁሉ አምላክ ስለሚሆንባቸው ብዙ አምላክ ነበራቸው ስለዚህ ወደ ቸርች ስንመጣ እንደዚህ ያለን እኛ ስለዚህ እናንተ አስቀድሞ በስጋ ምን የነበራችሁ አዛብ የነበራችሁ አሁን ይፈልኩት ነገር ምንድነው ቸርች አህዛብ ነች እንዴ አሁን አይሁድ ነች አይደል አዲስ ፍጥረት ነች በኋላ እናያታለን የቸርችን ጥቅስ እናያለን ግን ድሮ የነበርነውን ነገር ሲያስታውሰን አህዛቦች የብሉይ ኪዳኖቹ አህዛቦች አሁን በጌታ ያለውኑት አህዛቦች እነማን እንደሆኑ በደንብ እንዲገባን ያደርገናል ከእስራኤል አህዛቦች ይለያሉ ምንም አያገናኛቸው እኒ ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት እነማን ናቸው በእጅ የተገረዙት አቤት እስራኤል በምን የተገረዙ ነበሩ በእጅ በመገረዝ ኪዳን ውስጥ ገብተው እስራኤልን አምላክ ያመልካሉ በስጋ በእጅ የተገረዙ በተባሉት ምን የተባላችሁ ያልተገረዙ የተባላችሁ አይሁዶች አንድ ኢትዮጵያዊን አይደለም እዛው በመልክ እነሱን የሚመስል ፈረንጅ ቢያው ምን ይላሉ ያልተገረዘ ኛን ቢያውንማ ምን እንደሚሉን እግዚአብሔር ነው የሚያውቀው መልኩ ከለሩ የነሱ ይሆን አብርሃም ይስሐቅን ብቻ አልወለደም አብርሃም እስማኤልን ወልዷል ግን እነሱም ከአብርሃም መጥተው እስማኤልም ከአብርሃም መጥተው እስማኤላውያንን ሲያው መልኩ ከለሩ ሁሉ ነገሩ አንድ ከነሱ ጋር ነው ምኑም አንድ ነው ያልተገረዘ ሁሉ ይሉታል ከሳራ ያልመጣ ሁሉ ያልተገረዘ ይባላል አብርሃም ይስሐቅን ብቻ ወለደም ምድያምንም ወልዶታል ንስቦቅንም ወልዷቸዋል ግን እነሱን ሲያው ያልተገረዘ ይሏቸዋል ሎጥ ሞአብን ወልዷል የአብርሃም የወንድም ልጅ ነው ግን ሞአብን ሲያውት ያልተገረዘ ይሉታል
ከለሩ መልኩ አፍንጫው ጠጉሩ ጥርሱ ሁሉ የነሱ አይነት ነው ግን የተስፋው ቃል የሳራ ልጅ ስለአይደለ በዛው ውስጥ ስለሌለበት ያል ተገረዘ ይላል በዛው መሃል አንድ ጥቁር ሰው ይቢመጣስ ምን ይሉታል ጠጉሩ ጥቁር አይኑ ጥቁር መልኩ ቡናማ ሰው ይላል ሄዶ እኛ አባቶቻችን ባቢሎን ምንድነው ላሊበላን ቆፈረው ቢል አይሁድ ምን ይሉታል አንተ ሰው ይሄዳል ይሉሃል ሁለት እግር ደግሞ አለ ይሉሃል ስለዚህ መልካቸውን እንኳን በኪዳኑ ስለሌለ ምን ይሉት ነበር ያልተገረዙ ይሉታል ስለዚህ አይሁዶች ማርቆስ ወንጌል ላይ ሲታነቡ ከተማ ማhall እቃ ገዝተው ሲመጡ ምን ያደርጉ ነበር እቃውን በደንብ አርገው ካላጠቡ ቤታቸው ያስገቡ መጽሐፍ ምን ይላል አልጋ እንኳን ሲገዙ አጥበው ነው የሚያስገቡ ለምን ምናልባት ይሄን አልጋ ከጫካ ከዱር ተቆርጦ ተሰርቶ እዚህ ደረጃ እስኪደርስ ምናልባት በፕሮሰስ ውስጥ አንድ ምን ነክቶት ሊሆን ይችላል አንድ አህዛ መልኩ ፈረንጅ አይኑ ሰማይ ጸጉሩ ቢጫ ግን አህዛ ቢሆን ኦኬ አንድ ኢትዮጵያዊ አልጋውን ተሸክሞ ቤታቸው ቢወስድላቸውስ ምን ያረጋታል አጠበው ያስገባሉ ይመስላል እስቲ እኔ በሉ ሰው የሆንኩት በአዲስ ፍጥረት ስርዓት ነው ሰውን ሰው ያረገው በሉት ኢየሱስ የሰራው ስራ ነው አዎ ልካችንን ስናውቅ ልካችን ቦታችን ይሄ ነበር በኋላ እንመጣበታለን ይህን አስቡ ምን ቀጥለው ከእስራኤል መንግስት ርቃችሁ ነበርን እንደ እስራኤል ውስጥ ዳዊት ንጉስ ሆኖ ሲነግስ የኛ አያቶች እዛ ሰፈር ነበራቸው ነው ኧረ ይሉ የሉም የት እንደነበሩ አንድ የብቻ ነው የሚያውቀው ለተስፋውም ቃል ኪዳን እንግዶች ሆናችሁ ኦኬ እስራኤል ቢያንስ ምን ተሰጥቷቸው የተስፋ ቃል ማን መሲሁ ይመጣል ክርስቶስ ይመጣል ምኩራብ ሁሉ ይሄዱና ምን ይላል ይጸልያሉ ጀሆቫ ያሆዌ መሲሁን ላከው የቀባው ላከው ክርስቶስን ላከው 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 ያው ሲልከው ባይቀበሉት በውስጣቸው ምን ነበር የተስፋ ቃል መሲሁ ይመጣል የኛ አባቶችስ መጀመሪያ አምላክ እንዳለም አያቁም ኃጢያተኛም እንደሆኑም አያቁም ወደ ገሃነም እንደሚወርዱም አያቁም ስለዚህ ምንም ተስፋ የሚጠብቁት የለም ይወለዳሉ ያድጋሉ ሲጎርሙሱ ሴት ያያሉ አንድ በሬ እንደገዙ አንድ ሚስት ያገባሉ ከዛስ ይወልዳሉ ያረጃሉ ወይ የቁብ ወይ የድርዳኛ ሆኖ ይሞታሉ ልጃቸውም እንደዛው ኃጢአተኛ እንደሆነ አያውቅም አዳም የሚባል ሰውዬ ኃጢአት እንዳስገባ መረጃው የላቸውም የመጽሐፍ የላቸው ምን የላቸው እንዴው ይኖሩ ነበርና እግዚአብሔር በኋላ ጥቅሱን ሰጣቸዋለሁ የኛን አባቶች ወማህዛቦችን በብሉይ ኪዳን እንዴት እንዲሆኑ አረገ አቤት ቆይ በኋላን መጣል ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጣችሁ ለምን እንደተፈጠሩ ሳያውቁ ለምን እንደሚኖሩ እንኳን ሳያውቁ ቀጥሎ ወዴት እንደሚሄዱ እንኳን ሳያውቁ የኛ ወላጆች ኖሩ የ87ቱ ብሔር ብሔረሰቦች ወላጆች በዚህ ዓለም እንኳን ምን አተው ኖሩ ተስፋን አተው ኖሩ ያለ ተስፋ ነበር ኢየሱስ ነው ሰውን ሰው ያረገው ቀጥሎስ ከእግዚአብሔርም ተለይታቸው ያለ መሲሁ ያለ ክርስቶስ ነበራቸው እነሱ ቢያንስ ማንን ተስፋ ያደርጋሉ መሲሁን ወይም ክርስቶስን እንደዚህ ነበርን መቼ በዚያ ዘመን ይሄ የአሕዛብ ባህሪ አሁን ስንት ወገናኘን ሁለት አይደል እስራኤላውያን ናቸውና ልጅነት ክብር ኪዳን ምናምን የነሱ ናቸው አሕዛብ ያለ ተስፋ ቃል በተገረዙት ያልተገረዙት የተባለ ከእስራኤል መንግስት ርቃችሁ እንዲሁ በደመ ነፍስ ስትወጡ ስትገቡ ይኖራችሁ ብሎ ይላል አሕዛብ ለዚህ እነሱ በተስፋው ሲኖሩ አባቶቻችንን የኛን የአፍሪካ የአሜሪካ የአውሮፓ የጣሊያን የፈረንጁን የቻይናውን የነጩን የጥቁሩን ወላጆች አሕዛቦችን እግዚአብሔር በብሉይ ኪዳን ምን አደረገ አንድ ጥቅስ ላሳያችሁ ሐዋርያት ሥራ ውስጥ
የተስፋው ቃል እስኪመጣ ድረስ እግዚአብሔር ምን ዳራ ታቃላችሁ የኛን ወላጆች? ሐዋርያት ሥራ ምዕራፍ 14 ከክርስቶስ ሞትና ትንሣኤ በፊት የኛን ወላጆች እግዚአብሔር ከአዳም ውድቀት አንስቶ ክርስቶስ እስኪመጣ ምን አረጋቸው? ጳውሎስ ያውራ ምዕራፍ 14 ጳውሎስ በአሕዛብ ከተማ ሄዶ ወንጌል ሲሰብክ ከዛ በኋላ ሰዎቹ የጳውሎስን ምልክቶች ድንቆች ሁሉ ሲያዩ ጳውሎስ አለ በርናባስ ደግሞ ከኋላው ቆሟል። ጳውሎስ ይናገር ነበርና ታምራትንም ሲያዩ የኛ ዘርማንዘሮች አሕዛቦች ወዘተ ምንላቸው አይነት ሰዎች ለጳውሎስና ለበርናባስ መስዋዕት አቀረቡ። ጥጃም ጠተው ሊያርዱ አረጉ ያበባ ጉንጉን ለማልክቶቻቸውም ያርጉትና አደረጉና ምን ይላል ቁጥር 11 ህዝቡም ጳውሎስ ያደረገውን ባዩ ጊዜ ድምጻቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክ ሰዎችን መስለው ወደኛ ወርደዋል አሉ። በርናባስን ዲያ አሉት። ዲያ ማለት ዋናው አምላክ። ለምን በርናባስ ምንም አይናገርም እንዲህ ብሎ ነው የቆመው ጳውሎስ ሲሰብክ። ለዚህ ምን አሉ እሱ ዋናው ነው አሉ የማይናገረው። ያ ደግሞ ከፊት ለፊት ሆኖ የሚሰብከው የሱ ቃል አቀባይ ነው የዋናው ማለት። ጳውሎስ ደግሞ ማን ተባለ? ሄርሜን ተባለ። ሄርሜን ማለት ትንሽዬው ነው እንትን ዋናው አምላክ አይደለም ዲያ ዋናው ነው እንዲህ ብሎ የቆመው። ጳውሎስ ደግሞ ይናገር ነበርና ብዙ ጊዜ ታቃላችሁ እንደ ከበሩት ፊት ለፊት ይቆሙና ከፊታቸው ቃል አቀባዩ ጣጣጣ ይላል እና ጳውሎስን ያ ትንሽ አሳነሱትና ሄርሜን አሉት። በከተማው ፊት ቤተ መቅደስ ያለው የዲያ ካህን ኮርማዎችንና የምን ካህን ነው? ቤተ መቅደስ ያለው የዲያ ካህን። ኦኬ በርናባስን ምንድን ነው ያሉት? ዲያ ካህኑ የምንድን ነው? ቤተ መቅደሱ ዛ ከተማ ያለው የማን ነው? የዲያ። ሄርሜን ደግሞ ያው የሱ ቃል አቀባይ ፊት ለፊት እየሄደ የሚያስተውቀው እወቁት አምላካችሁ መጥቷል ይሄ ዲያ ነው እንደማለት እንሲ የዲያ ካህን ኮርማዎችና የአበባ ክሊሎች ወደ ደጃፍ አምጥቶ ከህዝቡ ጋር ሁሉ ሊሰዋላቸው ወደደ። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል እየጮሩት እንዲያሉ እናንተ ሰዎችን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን አሉ። ምክንያት ስላላችሁ ከዚህም ከንቱ ነገር ሰማይና ምድርን ባህርንም ከነርሱ ያለውን ሁሉ ደፈጠረው ወደ እግዚአብሔር ዞርት ሁሉ ዘንድ ወንጌልን ሰብካለን። እርሱ አለ ጳውሎስ አሁን የአሕዛቦች እንዴት እንደኖሩ ወብል ኪዳን እርሱ ባለፉት ትውልዶች አሕዛብን ከመስቀሉ ሥራ በፊት አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከአዳም አንስቶ እስከ ክርስቶስ ዘመን ድረስ የኢትዮጵያ፣ የኬንያ፣ የአፍሪካ፣ የኤሽያ፣ የቻይናው፣ የአውሮፓው፣ የሩቅ ምስራቁን፣ የሩቅ ምዕራቡን ወላጆች ሁሉ እግዚአብሔር ምን እንደሆኑ ተዋቸው። ወደ ገዛ መንገዳቸው እንዲሄዱ ተዋቸው። ማን እስኪመጣ? ተስፋው እስኪመጣ። ግን ምን አደረገ? ሞተው እንዳያልቁ በልተው እንዲኖሩ ዘር እንዲተኩ ትውልድ እንዳይቋረጥ ምክንያቱም የተስፋው ቃል መጥቶ በአብርሃም የተስፋ ቃል መሰረት አሕዛብን ስለሚባርክ እኛ ይኸው ዛሬ ድነን ለእግዚአብሔር የክብር ምስጋና እንድንሆን ለኢየሱስ የምስጋና ዘውድ ሆነን እንድንጫንለት የእግዚአብሔር የዘላለም ፍቅር ስለነበረ እግዚአብሔር ለኛ ወላጆች ምን ያደርግ ነበረ? እርሱ ባለፉት ትውልዶች አሕዛብ ሁሉ በገዛ ራሳቸው ጎዳና ይዞን ተዋቸው ካለ በኋላ ቁጥር 17 ከዚህም ሁሉ ጋር መልካም ሥራ እየሰራ ምን ከሰማይ ዝናብን ፍሬም የሆነበትንም ወራት ተውጣል በቃ ሰብል የሚወጣበት ጤፉ በቆሎ ዘንጋዳው በቃ ዝናብ ያዘንብላቸዋል። እውቅ አምላክን በማወቅ ደረጃሳ ዝም ብለው እንዲኖሩ አረገው። ወደ ገዛ ምናቸው መንገዳቸው እንዲሄዱ ምን አረጋቸው? ተዋቸው። ግን ደግ ነውና ዝናብን እያዘነበ ከሰማይም ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተውም። ያኔም ማለት ይህን ብለው እንዳይሰውላቸው ህዝቡን በጭንቅ አስተዋቸው። ለዚህ የእኛ ወላጆች ወይም አሕዛቦች በብሉይ ኪዳን ዘመን ምንድን ነው የተደረጉት? ወደ ገዛ መንገዳቸው። አንድ ሰው ዛፍ ይተክላል፣
ዛፉ ያየው ከሱ ይበልጣ ይሄ ነገር አምላኪ ነው ብሎ ሲሰግድ እግዚአብሔር ይሆነ ወንዝ ይመጣና ሰፈር ተራርጎ ሲሄድ ወንዙ ስር ሄደው ሰዎች ያመልካሉ ዶሮ አርደው ይጥላሉ እግዚአብሔር በሚመጣው መሲህ ባርካቸዋል እናንተን በማጠፋት መለወጥ አይቻለም በመባረክ ነው መለወጣችሁ ብሎ ዝናብ አዘነበላቸው እ ፀሐይ አወጣላቸው ለዚህ አሁን ግን ሌላ ታሪክ መጣ ማለት እንግዲህ ሄዱና ዓለም ሞቶ የተነሳው አይደለ አዛብን ሁሉ ሰይ አሁን ጥቅሶች እንጨምር ሁለቱን ብቻ ስላየን ሶስተኛዋን እንይ አንደኛ ያየነው ማንን ነበር አይሁድን ሁለተኛ አይሁዶች ምንድናቸው እነሱ እስራኤላውያን ናቸውና ዳራራራራ ለነሱ ናቸው ይሄን አይተነው አዛብስ እናንተ ደሞ ድሮ እንዲ ነበራችሁ እንደዛ ነበራችሁ ወደ ገዛ መንገድ በቃ ዝም ብሎ ፍራፍሬ ብቻ እየበላችሁ ኖራችሁ አለቀ አሁን ሞቶ ሲነሳ ወንጌል አስቀድሞ ላይዳይ ቀጥሎ ለግሪክ ሰው ተብሎ ተጽፏልና በመንፈስ ቅዱስ ኃይል በኢየሩሳሌም በይሁዳ በሰማርያ በምድር ዳርቻ ሁሉ ለዓለም የሚሆነ የቤዛነት ሥራ ያዳም ተስፋ የሴቲቱ ዘር የኖ መርከብ በነቢያት የተነገረው ለአብርሃም የሰጠው የተስፋው ቃል ሰዎችን ሁሉ ከዋክብት የሚያደርገው አንዱ ኮከብ እሱ ተወለደ ሞተ ተነሳ እግዚአብሔር ረካ ያዛብና ኃጢአት አድርጎ ላይቆጥር በልጁ ወሰነ ይሉና የምስራቹን ነገሯቸው ተባለ ሶስተኛው ወገን ያመነሽ ተከማቸች ከአይሁድም ሲያምኑ በሉ ከዚህ በኋላ አይሁዳዊ መሆን አይቻለም ሙጣ ተባለ እንደ ድሮ አይሁዳዊ ሆኖ ቀድሳለሁ ቢል አይቻለም እንደ ድሮ አይሁዳዊ ሆኖ ታጠባለሁ ሰግዳለሁ ሲል ነጽተሃል አርፈህ ቁጭ በል ምንም ሳልለቀ አለቀ በቡትሌ ነገር ንጹህ ነው እንዴት ወተር ውሃ ምናምን በአምላክ መንፈስ በጌታ በኢየሱስ ስም ታጥባህል ተቀደሰ ተከማች ይሄ ሌላ ማህበረሰብ ነው በየቀኑ ቡትሌ ይዛ ትለቃለህ ወጣ ወባል ወጣ ድንድ ድሮ ሄድ በግ ነገር ይዞ ወደ ሊቀ ካህኑ ሲሄድ ዝም በል አርፈህ ቁጭ በል አንድ መስዋዕት ለዘላለም ቀርቦ ያለቀ ጉድ ዝም በል ተዋል ወደነሊ ወደነ ምናምን ንስሐ አባቴ እንዳይል በሰማይ ተቀመጠ ሊቀ ካህን አለ በድካም ሁሉ ይራራል ከሱ ጋር ጨርስ የምን የንስሐ አባት ነው ዝም ተባለ በቃ እሱ ተቀምጧል አርፈ ተቀመጠ ተባለ የድሮ ሊቀ ካህን ያቀረበ ቆሟል እርሱ ግን አንድ መስዋዕት አቀረበ እግዚአብሔር ቀን ምን ሆነ ተቀመጠ እንደም ዛት ሚንስ አልቋል አንተም አርፈ ቁጫል እሱ ሲቀመጥ አትቁም ተባልክ ገብቷቸዋል መስዋዕት አቅርቦ ጨርሶ ተቀመጠ ታዲያ ምን ያንቀሸቅሻል ምንድነው ቆም ቁጭ ምትል ወይኔ ስትል ቆመሃል ቁጫል ምንም ወይኔ የለም እንደማለት ልጠፋ ነው ልጠፋ ቁጫል ከእርሱ ጋር አብሮ አቆመና አስቀመጠን ታዲያ ምን ያስቆማል እዝበለኝም ይላል እግዚአብሔር ስትል ቆማል አርፈ ቁጭል ከርሱ ጋር ምን አረጋል አስቀመጠን ኢየሱስ አሮን አይደለም ሁሌ ያቀረበ አይቆምም መጽሐፍ እንደሚል የድሮ ሊቀ ካህናት ለትለት ኃጢያትን ሊያስወግዱ ከቶ የማይችሉትን መስዋዕቶች ያቀረበ ቆሟል እርሱ ግን አንድን መስዋዕት ለዘላለም በማቀረብ በእግዚአብሔር ቀኝ ምን ሆነ ተቀመጠ ተቀመጠ ቢል ጥሩ ነው የሱ ታሪካችን ነው ከርሱ ጋር አብሮ አስገኘ ምንድነው ነገሩ ቁጭ ማለት ነው ምን ማለት ነው የተቀመጠ ሰው ስራውን ምን ያለ ነው የጨረሰ ስለዚህ ምሰራው ተቀመጨ እንጂ ቆም ያደል ሃይማኖቶች ሁሉ ቆመው እየሰሩ ነው አንድ ቀን ሊቀመጡ ወገኖቼ ተቀምጠን አልቀናል ከተቀመጥከ በኋላ ስራ በማረፍ ነው ኃይል የሚሆንል ሰርጭ አርፋለው ብትል ኃይል አይቀርልህም ዜሮ ትገባለ ኤፌሶን 1:22 ሶስተኛው ወገን እንይ ሶስተኛው ወገን ደሞ ማነች ቆቆ ይሄን እዚሁ ጋር ይቀመጥልኝ ስዕሉ እዚሁ ውስጥ እንዲገባ ጥቅሱን ከራሳቸው ያውጡ ኤፌሶን 1:22 ጎሽ ለነዚህ ምንን ጥቅስ አስተዋላችሁ እነርሱ ምኖች ናቸው እነርሱ ምኖች ናቸው እስራኤላውያን ናቸውና ደረረረረ ለነሱ ናቸው እነዚህሳ እናንተ እንዲነበራችሁ እዚህ ነበር ዝም ብለው እንዲኖሩ ተዋቸው ማን መጣ መስቀል መስቀል አመት ዓለምን ወደ አመተ ምህረት
አዛብና አይሁድነት አይሁድን ሁሉ ወደ አዲስ ፍጥረትነት በዘ ፍጥረት አንድ ላይ ሰው ሲፈጠር ከዛም ደግሞ ሶስት ላይ ሰው ማኗራት ላይ ሰው ልጆች ሲፈለፍል በዛ ፍጥረት ታሪክ ውስጥ የሌለ ኒው ክሬቸር ኒው ስፒሺስ አዲስ ዝርያ ስጋ ለበስናቸው ውስጣቸው ያምላክ ዴን ያላቸው ከመለኮት ባህሪ ተካፍለዋል የእግዚአብሔር ዘር ውስጣቸው አለ ደግሞ ሰው ናቸው እንደ ሰው ቁጭ ብለው ይበላሉ ይጠጣሉ በዛው በበሉበት እጅ ሰው ላይ ሲጭኑ ሰው ይድናል ሰው ሁሉ ሌሊት አነቀኝ አባረረኝ የሆነ ነገር ዘንዶ ሌሊት ቀንድ ይዞ ሲመስል እነሱ ቀንዳሙን ሲያባሩ ይላሉ ሲሸሸጉ አይውሉም ሲያሳድዱ ይላሉ በብሉይ ኪዳን እንደዚህ እግዚአብሔር አለቴ ነው አለና ዘማሪው እንደው ታቃል መሸሸጋዬ ነው ሰውየው ይሸሸጋል እንጂ ወጥቶ ያሳድድ ብሉይ ነው ብሉይ ነው እግዚአብሔር አለቴ አምባ መጠቂያዬ መሸሸጋዬ ነው ከዛ እዛው ተደብቆ ይሸውዳል ጣላት ያልፋል እኔ አልሸውድ ይቆማለሁ ፊት ያ አለት ለኔ መሸሸጋ ብቻ አይደለም ማሳደጃ ባዲስ ኪዳን ማሳደጃ አሯሩጣውለው እንጂ ተደብቄ ወይኔ አለፈ አው ሄደ አው ሆ ብዬ በቃለለ አሳደድበታል ሄዱና ሶጡ ነው የተባለ ወይ ሲመጡ ተደበቁ ነው የተባለ አቤት ታዲያ አንተ እኮ ዳዊት አይደለ ከዳዊት ትበልጣለ ኤፌሶን 1:22 ቸርች ማነች አንብልኝ ሁሉንም ከግሩ በታች አስገዛለ አው ከሱ በፊት ያሉ ንባቦች አሉ ኢየሱስን ከሙታን ሲያስነሳው የሚል እሱ ጌታ ኢየሱስ ባሉ እግዚአብሔር ከሙታን አስነስቶታል ለቤተ ክርስቲያን ራስ እንዲሆን ሰጥቶታል እስቲ አንበው ሁሉንም ከግሩ በታች አስገዛለ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ከሁሉ በላይ ምን እንዲሆን ራስ እንዲሆን ኢየሱስን ለማን ሰጠ ለቤተ ክርስቲያን ኦኬ እሷ ማነች ነው አሁን ጥያቄያችን ማን ነች ቸርች እርሷ አካሉና ሁሉም በሁሉ የሚሞላ የፎርሙላት ማን ናት እስራኤል የምትባል ህዝብ ነች ከግብጽ ወጣ ከናን ገብታ የምትቀመጥ ህዝብ ነች ወይስ ማን ነች ነው ከሙታን አስነሳው እሱን ለቤተ ክርስቲያን ራስ እንዲሆን ሰጠው ራስ እሷስ እሷ ደግሞ አካሉና ሁሉም በሁሉ የሚሞላው የርሱ ሙላቱ ናት ክርስቶስ የሆነ ቦታ እሷ የሆነ ቦታ ካሰብክ ተሳስተሃል ክርስቶስ ከቤተ ክርስቲያን ጋር አንድ ከሆነ 2000 ዓመት ቸርች ሌላ ክርስቶስ ሌላ ከሆነ ተምታቶባል እሷ በተስካንና ቤተ ክርስቲያን ላይ በተስካን ማለት የሃይማኖት ስብስብ የሆኑ ክርስቲያኖች ተሰብስበው የሚጫጫውበት ቦታ ቤተ ክርስቲያን የምንላት ግን አካል ነች ቦዲ ነች ህልውና ነች ጆሮ አላት ትሰማለች ትናገራለች ትሄዳለች የሷ ራስ ክርስቶስ ነው እሷ አካሉና እሱ ሙላቱ ናት ስለዚህ እንዲህ ያለ ሲሄድ ክርስቶስን ካየ ማን ይሄድሽ ነው አቤት አቤት ያለበለዚያ ከሌላው ጋር እንዳይምታታባችሁ ሰው ሁሉ እኮ በየሃይማኖት ቤቱ መሰብሰብ ያለው ሁሉም ሄዶ ተሰብስቦ ሰግዶ ጸልዮ ይመለሳል አንተም እንደነሱ ሆነ እዚህ የምትመጣው ተሳስተሃል ቤተ ክርስቲያን ማለት እግዚአብሔር ከሙታን ያስነሳውን ልጁን ለሷ ራስ አርጎ የገጠመባት እሷ ደግሞ ያንዳንዱ አማኝ በዳነ ጊዜ ክርስቶስ የለቀመ ውስጡ ከቷቸው የሱ ምን ይሆኑ ናቸው አካል ሆኖ ተገጠመዋል እሱን ከሷ እሷን ከሱ መለየት አይቻል ለአሕዛብ የተጻፈውን አምጥተህ ለሷ ማትረቢ ካልክ ማን እንደሆነች አላወቅ ለአይሁድ የተሰጠውን ጥሪ ሰምተህ ስንዴ ነው ጎተራ ነው ዛሬ ይሞላል ዘይት ይሞላል ካልክ ማን እንደሆነች አላወቅ እንደሚለዩ ሌላ ጊዜ እናያቸዋል ቤተክርስቲያን ማናት እርሷ የክርስቶስ ኢየሱስ ሙላቱ ነች አካሉ ነች እያንዳንዳችን በዚህ አካል ውስጥ ብልቶቹ ነን ኤፌሶን ላይ አጥንትና ስጋው ነን አጥንትና ስጋው ነን ሂሳብ ተከፍሏል ዋጋ ተከፍሏል አንሊሚትድ ይሆን
በዓለም ላይ ያሉ ባንኮች ያላቸው ብር በዛኛው የማይመዘን በሳቢስቲን የማይሞሉበት ዋጋ ለአንድ ግለሰብ ተከፍሏል። ቸርች ማለት ያቺ ነች። ዘማሪው እንደዘመረ ዋጋዬ ከፍተኛ ነው ሊገዛኝ የምችል ማን ነው የተዋጀው በደም ነው ያዳነኝ ጌታ ኢየሱስ ነው ያዳነኝ ጌታ ኢየሱስ ዋጋዬ ከፍተኛ ነው ሊገዛኝ የሚችል የኢትዮጵያ ንግድ ባንክ ነው እኔን የሚችለው ወርልድ ባንክ ነው ሊገዛኝ የሚችለው አይ አም ፕሪሺየስ ያለውን ሁሉ ትቶ ያለውን ሁሉ ትቶ መጥቶ የገዛኝ አ ብርቱ አይደለም ደካማ የምስት ምታለል የምስት እምደክም ግን ዋጋዬ አንሊሚትድ ይሆን ነኝ እኔ ማለት ኢየሱስ ቤተክርስቲያንን ስለመግዛት ሲናገር እንዲህ አለ ቤተክርስቲያን እቺ እግዚአብሔር መንግስት አለ ምን እንደምትመስል ልንገራችሁ ሰው በእርሻው መካከል በአንድ ሰው እርሻ መካከል ሲሄድ ያያትን እንቁ ትመስላለች አየ እንቁ የመሬቱ ባለቤት አላየ ከዛ በኋላ ከሰውየው ለምን መሬትን አልገዛም አለው መሬት ፈልጎ እኮ አይደለም ይሄ አፈር ምን ይገዛ ሚያሁን ከዚህ ምን ይጠቀማል ታዲያ ስጋይን በዋጋ ለምን ይገዛዋል አቤት እንቁ አይቶ ነው አየ በርሽ በሶርሻ ማል ሲያልፍ ከባለቤቱ ጋር እንቁ አየ ያላየው አሃ ለምን መሬትን አልገዛም? አረ እኔ መሬቱን እየሸጠ አረ ሸጥልኝ እንደ ወዳጄ ነው። አረ ካልሸጥክልኝ እንደዚህ ቆነ እዚህ መሬት ላይ ያለው ዋጋ ሁሉ አይሆንምና ያለው አማራጭ ይሄን መሬት ለመግዛት ያለህን ሁሉ ሽጥና ግዛኛል። ከዛስ እህም ሰው ያየውን አይቶ ይለ ያለውን ሁሉ ትቶ ያለውን ሁሉ ሸጦ ያን መሬት ገዛ። ሰው ሚያቆ መሬቱን እንደገዛ እሱ ያየው እንቋይቶ ነው። እሺ በዚያ አፈሩስ በሉ እፍ የተባለ ካምላክ ይወጣ ህይወት አለ በል እንቋል በል በዚህ ፈራሽ ሰውነት ውስጥ በሉ የእግዚአብሔር ንብረት አለ በል ሀብቱ ነው ያለ በል ለዛ ተገስተናል አሜን። መጽሐፍ ነው የሚለው ይቺ እግዚአብሔር ቤተክርስቲያን ሰንበዲ ከሰሜን ከደቡብ ከምራብ እየመጣ ማትረባ ያንዳንድ ወንበር ላይ ደሞ ተቀመጣለ ቆም የምን መቀመጥ መሬት ተደፋ አልቅስ አልቅስ ወዮ በለራስ ወዮ ወዮ እኔ ሙክራብ ውስጥ እንኳን እንደዚህ ይለቀሳል በያላምን ባይሁድ ሙክራብ እንዲያል ተለቀሰ በካቶሊክ ኦርቶዶክስ ቤተኞቹም ቤተምነቶች እንዲህ አይነት ወዮታ ይል ባጭሩ ይገላገላልኩ ግዚኦ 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 12 ፊኒሽ ተፈታል ሂድ ንሱ 12 ጣት አንተ 12 ወር ሙሉ ማንዶን ካጣቀ ለምን ደካማ እንደሆንክ ነው አምታቀ ውስጥ ያለውን እንኳን አጣቀ ያኮ ነው ደካማ ነው አዎ ተስጣላ አዎ አይኔ ጆሮ ምንም አይስት ነገር አለ አዎ ግን ተቀበል ካንተ ድካም ይልቅ የተከፈለው ዋጋ ትልቅ ላንተ ላንተ እግዚአብሔር ያየ ያለው አንተን አይደለም እግዚአብሔር ድሮም አንተን ማየትም አይፈልግም መቼም ቢሆን እግዚአብሔር አንድ ቀን ሰው ተሆናለህ ብሎ አያምን እግዚአብሔር ሲጀምር የተቀበለ በክርስቶስ የሚጨርሰው በክርስቶስ ለዚህ ዕቅና ስጡ ለራሳችሁ ዕቅና ስጡ እኔ በእግዚአብሔር ተወደድኩ ነኝ በእኔ ውስጥ እንቋል በዚህ ፈራሽ ገላ በዚህ ፈታኝ ሰውነት ውስጥ በዚህ በሚያጨናንቅ በኑሮ ውስጥ ሁሉ ወከባ ውስጥ እየከተተኝ ግራ ከሚያጋባኝ ከሰው ከሚያናከሰኝ ከዚህ ሰውነት ውስጥ ግን አምላክ እፍ ያለው ነገር እኔ ውስጥ አለ ህይወቱ በእኔ ውስጥ አለ ለጠቀም ለነገሩ እንደ ድሮ ላስለቀስ የሚል አይቀናለት መሆን በማስለቀስ ህዝብ አንጫሽቶ አስለቀሶ መሳይዶ ክትፎ የሚበላ ሰው ቀረ አይቀና በተለይ ጅማ አይቀናለት አይቀናለት ቤተክርስቲያን የክርስቶስ አካሉ ነች። እንግዲህ ከዚህ በላይ ምን ይበለን? የክርስቶስን አካል መሳደብ አይቻለም። ማንም ሰው ከሰውነት ውስጥ ያለ ብልቶቹ እቺ ጣቱ ብትቆስል ምን አስጨነቀኝ ብሎ ገጀራን ዝቶ አይበጥስ። ይሄ ትቆረጣለህ ሚል ሰው የራሱን ጣት አይቆርጥም። እኔ ተከፈለልኝን ዋጋ እግዚአብሔር ይያወቀ
ልጁን ሊከደው እንደማይችል ያወቀ እንዴት ነው የቀነጣጠሰ የሚጥለ? አባት የሚሰጠኝ ሁሉ ወደኔ ይመጣል። ወደኔ የሚመጣውን ሁሉ ከቶ ወደ ውጭ አላወጣው። መድከም ሌላ ጉዳይ ነው፣ መካድ ሌላ ጉዳይ። መድከም ይሻላል ከካድከው ክህደት። እግዚአብሔር በእኔ ድካም ምክንያት ሰሞኑን ጥሩ ነገር ላይ ስላልሆንኩኝ በቀደም እንደዚህ ከሰፈር ጋር እንደዚህ ከቸርች ጋር ወር ከቤት ከመስራ ቤት ወር እንደዚህ ወይ መንገድ ላይ ስመጣ እኔ በቃ አይኔ ትንሽ አስቸግረኝ እህቶችን እያየ እኔ በዚህ ሁኔታ ነኝ። እግዚአብሔር ወቀረ ያየኸው ይሻላል አሁን ካወራሁ። ምክንያቱም አልገባም ያየኸው ያ ድካም በክርስቶስ ከተከፈለ ዋጋ በልጦብሃል ማለት ነው። ስለዚህ ዋጋህን ተመን። እግዚአብሔር ለዛ ዋጋ የሰጠውን ዋጋ ስጥ በተቻለ መጠን። ሰዎችን ሲያስፈራሩና ሲያስለቅሱ ጽድቅን ያመጡ ይመስላቸዋል። በማስፈራራት ጽድቅ እንደማይመጣ እኛ ሳንሆን እግዚአብሔር ነው መጀመሪያ ነገር። በባቢ ነድፍ መሬት ሰንጥቆ ቢውጥ እሳት ከሰማይ ቢያወርድ ሰው አልተቀየረም። ታዲያ ምን ይሻላል? በውሃ ቢያጠፋቸው ምን ቢያረግ አዛ በውሃ ብታጠፉ አይቀየር፣ በእሳት ብታወርዳ እባብ ብታስነ መሬት ቢሰነጠቅ አዛብ አይቀየሩም። አዛብ የሚቀየሩ ሲባረኩ ነው አለና በአንተ አዛብን እባርካቸዋለሁ። ሰው ሲባረክ እንጂ የሚቀየረው ስታስፈራራው አይደለም ማለት ነው። ቸርች ማነች? የክርስቶስ ምን ሆነች? አካል። አንደኛ ቆሮንቶስ 12 ላይ ተጨማሪ ጥቅስ አለ፣ እሷን ብቻ ላሳያችሁ። አንደኛ ቆሮንቶስ እሱ ራስ አይደል? እሷ የሱ ምን ሆነች? ሙላቱ ናት አይደል? እሱ ራስ እሷ አካል ስትሆን ምን ሆነ? ምን ይሆናል? ሙላት ሆልነስ። ስለዚህ እኔ ብልት ሆኜ ተገጣጥሚያለሁ፣ አንተ እኔ አንቺ አይደል? አንድ ላይ አካል ሆነናል። ከእርሱ ጋር ምን ሆነናል? ሙሉ ሆነናል። የእርሱ ሙላት ቸርችና ክርስቶስ አሁን አንድ ላይ ሳይሆኑ ያሉት ስንት ናቸው ነው? አንድ ሆነዋል። ገላትያ ምዕራፍ 3 ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ በውሃ አይደለም በመንፈስ ቅዱስ ሁሉ ክርስቶስን ለብሳችሁታል። በዛ በክርስቶስ ሰውነት ውስጥ እየተለቀምክ ትገባለህ። ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ? አምናለሁ የእግዚአብሔር ልጅ እንደሆነ ትገባለህ። ነጩን፣ ቻይናውን፣ ፈረንጁን ጠቅጥቆ ከቶ እያንዳንዳችን በግል የአካሉ ምኖች ብልቶች አንድ ላይ የእርሱ ምን አካል። ጥሩ። እኔን አሁን ታች ብልት ነኝና የእርሱ የአካሉ ክፍሎኝ ያለውና እኔ መስዬ መተህ ብትቀጠቅጠኝ መተህ ብታሳድደኝ መተህ እጎዳሃለሁ ብትለኝ ከላይ ብቅ ይላል እሱ። ምክንያቱም እግር ሲመታ እግር አይናገር፣ ከስር ስትቀጠቀጥ እግር እንኳን ሲመቱት አይልም። እሱን ለተመታው ፊት ነው ገብቷ ሚል። ስለዚህ ታች ስትነካን ታች ስታሳድደን ከሊቀ ካህኑ ደብዳቤ አጽፈ እነ ዳዊትን ለሞገር ስትመጣ ከላይ ይመጣብሃል። አንተ አቤት ለምን ታሳድደኛለህ እንዴ? እኔ እነ ዳዊትን አንተ ማን ነህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ። በዚህኛው ስርዓት ውስጥ ክርስቶስ ሌላ ቦታ፣ ህዝቡ ሌላ ቦታ አይደሉም። እያንዳንዱ አማኝ በክርስቶስ ኢየሱስ ሲያምን ክርስቶስ ውስጥ ገብቷል፣ ክርስቶስን ለብሷል። አንተን የነካ ኦኬ፣ አንተን የነካ አይበረክትም። በእርግጠኝነት ልንገራችሁ፣ እኛን ልትነኩ የምትፈልጉ ሰዎች ካላችሁ በእርግጠኝነት ልንገራችሁ፣ የትኛውም ቦታ ላይ ብትሆኑ፣ ከጀርባችሁ የትኛውም ድጋፍ ቢኖራችሁ በእርግጠኝነት ምነግራችሁ አትበረክቱ። በእርግጠኝነት ምነግራችሁ ደፍረን ምናወራው በግልጽ ምንነግርህ ብትነካን የሚነካ አካል ስላለ አትችለውም፣ አታስቆመውም። የገባህበት ገብቶ ሂሳብን ይሰጣል። እኛ የሆነ ሃይማኖት አባላት አይደለንም። የእግዚአብሔር ልጅ የአካሉ ብልቶች ሆነን ተገጥመናል። ገብቷል?
ያካሉ ብልቶቹ ነው ተገጥማል እና በስሙ ምክንያት ያሳደድከን በስሙ ምክንያት ዘመኑን በሙሉ ይሳብ ተቀምሳል ክፎች ያሳድዱሃል ከኛ ጋር አብረ መከራውን ተቀበላል ጌታ አጋጉል ሲበቀል ምን እንደሚያረጋ ታቃለ በመጣህበት መንገር ነው የሚያስተናግድ ስሙን የሚጠሩትን አይደል የሚለው መጽሐፍ ሊያሳድድ ወጣ ከዛ ይዛቸውና የጌታን የኢየሱስን ስም እንዲሰድቡ ግድላቸው ነበር ወፌላላ ገልብጡ እግራቸውን ወደለ ስደብ ስሙን አልሰድብም ኢየሱስ ጌታን ተሰደባ ላልሰድብም ሌላ ቆይለም እንደው በቃ ሃይማኖትን ካድምና ስሙን ስደብ ሌላ ነገር ችግር የለም ሰውየው ስሙ ጋር ነው ችግሩ ይሄን ስም ከሰደብክ ብትፈልግ ክርስቲያን ሆነ መቀጠል ይችላል አንዴ ግን ሰደብህልኝ ውጣ እኔም ዱላ ይላቁ ገለበጠው ደማስቆ ለምታሳደደኛ ለምታሳደኝ እኔ ነው ይሮጥክም ይርክ ያለ ወደ ደማስቆ ወደ እነሱ አይደለም ወደ እኔ ነው እኔ ደግሞ የሞጊያ ብረት ነኝ ግርግዳ ላይ እንዲ ብሎ የተተከለ ጦር ነኝ ግርግዳ ላይ እንዲ ሹሉን ወደ አንተ አቆሞ የቆመ ብረትን በቴስታ ለመጋጨት መሄድ ያዋጣህ ከሆነ go ahead በሌላ ቋንቋ እዚህ መካከል ማለት ነው ወይም የትም ቦታ ቢሆን የትኛውም ኃይል ከኋላ ቢሆን የትኛውም ደጋፊ ካጠገብ ቢሆን የትኛውም ሹመኛ ካጠገብ ቢሆን ልትነካን ብትሮጥ ግርግዳ ላይ እንጂ የቆመ ጦር በቴስታ መምታት ነውና አትበረክቱም ለማለት አትበረክቱ ማንም ሰው አይበረክትም ኢየሱስ ከሙታን ተነስተዋል በህይወት አለ እናቀዋለን ስሜቱ በደንብ ይገባል እናቀዋለን ተሳና ከሞጊያው ብረት ጋር ከዛ በኋላ ምን እንደሩ ታቀለ ስሙን ሲያሰድብ ስሙን ለማሳደድ ደብዳቤ ያጽፎ ሲወጣ ኢየሱስ እንዲህ አለ ይሰው በአዛብና በነገስታት ሁሉ ፊት ስሜን የሚሸከም ምርጥቅ አረጋዋለሁ ብሎ ተበቀለው አሸከመው ስሙ ስሜን አሰደብከው 100 300 400 ክርስቲያኖች ተሳደቡ አው እነዚህን ሁሉ ክርስቲያኖች ስሜን እንዲሰድቡ አረከ አሸከመሃለሁ ምንን ስሜን አሸከመ ባለም ላይ ሁሉ ከዛስ ለነሃናንያ ጌታ እንዲያላችሁ ይሰው ስለ ስሜ በአለም ሁሉ መከራ እንደሚቀበል አመልክቻለሁ አለ በቃመደበት ቡው አሪፍ በቀል ነው አይደል ሰውየው መደበት እንደተከተከተ ስለምኑ ስለ ስሙ እኛን አንዴ ብትመታን ዘመኑ ሙሉ ስለ ስሙ እየተገረፍክ ትኖራለህ ዘመኑ ሙሉ የኢየሱስ በቀላየው እኔ ለምን አጋጫውለሁ አለ ባጋጫው ዘውንም ያልቆ እሱ ሰው እኔ አምላክ ምን አገኝ ከማጋጫው ሰዎች ለምን አያጋጩት ሰው ደሞ በዚህ ዓለም ላይ በሄርክበት ሁሉ የሚያጋጭ የኢየሱስን ስም ከተሸከምክ እንጃ በበሚል ማሞሚል ቶሎሳ አድሃኖም ዘበርጋ ምንትሴ የሚል ስም ተሸከመ ዘር ማንንም አይነካም ሁሉም በሰፈሩ ያስተናግዳል በየርክበት ቦታ ኢየሱስ ኢየሱስ ካልክ ይቻለም ይቻለም ስፍራ ይላከ ለጌታ ለኢየሱስ ስፍራ ይላከ ብዙ ጊዜ አውራቸዋለሁ ይቻለም ለድሮግባ ስፍራ ይላከ ለሮናልዶ ስፍራ ይላከ ስለነሱ የትም ብታወራ ሰው ሁሉ ዋው ይሄ ሰው ይኳስ ያቃል 340 ስማም ጎበዝ መረጃ ፉል ነው ይሏል በኪስ ካታንጋ ትሪቡን የሚል ጋዜጣ ይዘ ብዞር ሰው ሁሉ ዋው ይልሃል ብርህን ያስበላ እንደሆነ ባታቀም እዛቹ የኳስ ወሬ ባወራህባት ለድሮግባ ቦታ ያላቸው ለሮናልዲኖ ቦታ ያላቸው ለማንትሴ ቦታ ያላቸው ሰዎች ይሄንን ስም ስታነሳ ማን እንተና ይሄ ቦታው አይደለም እዚህ ኳስ ያየን ኢየሱስ ምናምን ምትለው ዛ እንተኔ ቦታ አንፈልግም ኢየሱስ በዚህ ዓለም ላይ ቦታ የለው ቺን ስም ስታጠራ ስታነሳ ያን ጊዜ ነገር ይለያል I'm sorry.